ማነው ስምህ? ናትኔ። ናትኔ ናትናኤል? ናትናኤል ነው ስምህ? እዚህ ነው የምትኖረው? ስንት ጊዜ ሆነ እዚህ? ቆይታል። እንዴት ነው ቤቱ? ይስማማል እንዴ? ፈራርሷል። ጎንና ጎኑ ሳየው ኮንቨርሳቱ መስራት አቅቶ ነው። ይህንን ሲሰራ ለማን ነው? የሰፈር ሰው። እዚህ ነው ተወልደ ያደግከው? ምንድን ነው የምትሰራው? መኪና ምናምን ማጠፍ። በቃ ይሄ አሁን ያየ ነው የምተኛበት ቦታ ትንሽ ስለማይመች ያው ከምንሰጥ ከዚህ ባይሻልም፣ ግን እንደዚህ ተመሳሳይ የተንቀሳቃሽ ቤት ቢሆንም ከዚህኛው ይሻላል። እሺ፣ አይዞ እና የሰጠችህ ፍቅርተ ማርያም ናት። እሺ፣ ፍቅርተ ማርያም እግዚአብሔር ይስጥልን። እናመሰግናለን። ለወንድማችን ተንቀሳቃሽ ቤት ፍራሽና ብርድ ልብሱን ጭምር ሰጥተሽልናል። እግሬ ያው ከሚሰበር ይሰንጠር ነው። እሺ፣ በዚህ እንትን እንድትቀር አይደለም እኛ ምኞታችን። ይሄ ቤት አይባልም ተንቀሳቃሽ ቤት ነው የሚባለው። ከዚህ የተሻለ ነገር እንዲሰጥ ምኞታችን፣ ጸሎታችን ነው። እሺ፣ ለጊዜው ግን ቢያንስ ከዚህኛው ይሻላል እና የሰጠች እህታችን ፍቅርተ ማርያም ናት። ፍቅርተ ማርያም እግዚአብሔር ይስጥልን። ፍቅርተ ማርያም እግዚአብሔር ይስጥልን።